አዲስ አበባ ላይ ያለው ጥረት ምንድነው? ሰው የሚፈልገው ነገር ምንድነው? በቃ ሁንም ስራ ላይ ነው ያላችሁት። ብር እየሰራችሁ ነው። ሳንቲም እያገኛችሁ ነው። ትልቁ ችግር ምንድነው? እኛ እዛ እየሰራን ባለነው ነገር እዚህ ማረፊያችንን እያዘጋጀን አይደለም። ልብስ መግዛት፣ ልብስ ማየት፣ ዲዛይን ላይ፣ ውበት ላይ ይሄ ነገር በብዙ በሀገራችንም የተለመደ አይደለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክብራትና ክብራን የቻላኔ ተከታታዮች ውዶቼ እንዴት ናችሁ? አልሐምዱሊላህ ረቢል ዓለሚን እኔ በጣም ደህና ነኝ። ስለ ሐሳብ አስተያየቶቻችሁ ሁሉ እጅግ በጣም አመሰግናለሁ። አላህ ይስጥልኝ። ለቤት ያዲስ ሆናችሁ ሀውለት እንዳለ ማዓዛ ባላለሁ። ቻናላችንን ሰብስክራይብ በማድረግ የቻናላችን ቤተሰብ እንድትሆኑ ከቤተሰቦቻችን ጋር እንድትቀላቀሉ ሐሳብ አስተያየቶቻችሁን እንድትሰጡ በአክብሮት እጠይቃለሁ። ቤተሰቦቼ ስለ ክብራችሁ ስለ ፍቅራችሁ አላህ ይስጥልኝ፣ አመሰግናለሁ። ሼር በማድረግ ላይክ በማድረግ አሁንም ቻናላችንን ለማሳደግ እያደረጋችሁ ያላችሁትን ነገር እንድትቀጥሉ እጠይቃለሁ። ኢንሻአላህ ዛሬ ምን ይዤላችሁ መጣሁ መሰላችሁ? ሀገሬ ገብቼ ምን መስራት እችላለሁ፣ ምን ላይ መሰማራት እችላለሁ ብላችሁ ለተጨነቃችሁ እያሰባችሁ ላላችሁ እህቶቼ በተከታታይም የተለያዩ የስራ ዘርፎችን ነቅሰን እያወጣን እናያቸዋለን ኢንሻአላህ። ዛሬ ግን ጀነራሊ እነዚህን ነገሮች ላይ ለመሰማራት ብታስቡ፣ እነዚህ ነገሮች ላይ ለመስራት አስባችሁ ብትመጡ ጥሩ ምርጫዎች ናቸው ብዬ ያሰብኳቸውን አማራጮች ከራሳችሁ አንግል ውስጣችሁ ካለው ነገር ጋር እንድታዩት ስለፈለግኩኝ በዚህ ሀሳብ ላይ ይዤላችሁ መጥቻለሁ። ነገር ግን ይሄ የስራው ሀሳብ የሚያልቅ አይደለም ኢንሻአላህ፣ ረዥም ጊዜ አብረን የምንሰራበት ይሆናል። ከባለሙያዎችም ጋር ምን ተገናኝተን ለእናንተ ሀሳብ የምናቀብልበትን መንገድ እንፈልጋለን። ዛሬ ግን ሀገራችን ገብተን ምን አይነት ስራዎች ላይ ብንሰማራ፣ በምን አይነት መንገድ ብንሰማራ ስኬታማ ልንሆን እንችላለን ብላችሁ ጥያቄ ለምታነሱ ቤተሰቦች አጠቃላይ እይታ ይሆናችኋል ብዬ ያሰብኩትን ሀሳብ ይዤላችሁ መጥቻለሁ። አብራችሁን ቆዩ ኢንሻአላህ። እሺ፣ ወደ መጀመሪያው ሀሳብ ስንመጣ ቤተሰቦቼ የምትወዱትን ነገር እናንተ የምትፈልጉትን ነገር ካወቃችሁ ይበልጥ አብሶ አሁን ላይ ዓለምም የተስማማበት የብዙ ሰዎችም ሀሳብ የሆነው ነገር ምንድን ነው? የምትወዱት ነገር ላይ መሰማራት፣ የምትወዱት የምትመኙት የምትፈልጉት ነገር ላይ የመሰማራት እድሉን ብታገኙ በጣም ሰክሰስፉል ትሆናላችሁ። ሰው የሰራውን ነገር፣ ሰው የተሳካለትን ነገር፣ ሰው የሄደበትን መንገድ ሳይሆን የራሳችሁ መንገድ ውስጣችሁን የማየት ነገር፣ ውስጣችሁን የማዳመጥ ነገር፣ ውስጣችሁን የመፈተሽ ነገር አሁን ላይ መስራት አለባችሁ። እዛው ከምትሰሩት ስራ ጎን ለጎን ሆናችሁ እኔ ምን አይነት ቢዝነስ ላይ ብሳተፍ፣ ምን አይነት ቢዝነስ ላይ ብሰማራ ሰክሰስፉል ልሆን እችላለሁ፣ ምወደውስ ነገር ምንድን ነው፣ ማድረግስ ምፈልገው ነገር ምንድን ነው ብላችሁ ውስጣችሁን አዳምጣችሁ ሰክሰስፉል የምትሆኑት በምትወዱት በምትመኙት ህልማችሁ በሆነው ነገር ላይ ብትሰማሩ ስኬታማ ያደርጋችኋል። ሰው ትችላላችሁም አችሉምም ቢላችሁ የተሰጣችሁን ነገር የምታስቡትን ነገር የምትወዱትን ነገር የምታውቁት እናንተ ናችሁ። ስለዚህ በሰው እይታ ለእናንተ ቅልል ብሎ የሚታየው ነገር ለሌሎች ሰዎች ከባድ ሊሆን ይችላል፣ እናንተ ባያችሁበት መንገድ እንዲያዩ ስላልታደሉ ነው። ስለዚህ አንቺ የምትወጂውን ነገር አንቺ ባየሽበት መንገድ ለማድረግ ፍላጎቱንና ህልሙን ይዘሽ ነይና እዛ መንገድ ላይ በምትወዱት ነገር ላይ በምትመኙት ነገር ላይ ብትሰማሩ ሰክሰስፉል መሆን ትችላላችሁ። እድሉም አለ፣ ሊያታግል ቢችልም። ነገር ግን ብዙ ሰዎች የሚያሸንፉት የሚወዱትን ነገር ሲሰሩ ነው። ሌላው አይታችሁት አስባችሁበት በደንብ ተዘጋጅታችሁበት ብትመጡ ብዬ ማሳያችሁ አቅጣጫ ታዳጊ ከተሞች ላይ ኢንቨስት ማድረግ። አሁን አብዛኞቻችን ይዘን የመጣነውን ነገር በትንሽ ነገር ሆኖ እዚሁ ላይ እዚሁ ከተማ ላይ አዲስ አበባ ላይ ኢንቨስት እናደርጋለን።
ያ ነገር ደግሞ ከተማው ላይ ያሉ በዚህ ስራ ስጥርሳቸውን የነቀሉ ሲስተሙ የገባቸው ሲስተም ውስጥ ረጅም ጊዜ የቆዩ ሰዎች ባጭር ጊዜ ከስራ ከሲስተሙ ሊያስወጡን ይችላሉ። ነገር ግን እኛ የምንፈልገው የምንወደውን ነገር ከተማ ላይ ብንሰራው ብለን የምንመኘውን ነገር ወደ ታዳጊ ከተሞች ከአዲስ አበባ ወጣ ብለን እያደጉ ያሉ እየተሻሻሉ ያሉ ከተሞች ላይ መስራት ብንችል ቶሎ ስኬታማ እንሆናለን። አንደኛ የምንጀምርበት ካፒታል የከተማውን ያህል የተጋነነ አይሆንም። ሁለተኛ ይዘነው የምንሄደው ሀሳብ ይዘነው የምንሄደው ነገር አካባቢው ላይ በስፋት ስለማይኖር ብዙ ከስተመሮችን እናገኛለን፣ ብዙ ደንበኞችን እናፈራለን። ብዙ ደንበኞችን ባፈራን ቁጥር ደግሞ ያው የስራ ዋናው ስኬቱ ደንበኛን ማግኘት፣ ተቀባይን ማግኘት፣ የምንሰራውን ነገር የሚወዱልንን ሰዎች ማግኘት ስለሆነ አሁን ዓለም ከተማ ቁርኝቱ ሰፊ ነው። ክፍለ ሀገር ያለ ሰው ከተማ ላይ ስለሚደረጉ እያንዳንዱ ነገር በኢንተርኔትም፣ በስልክም፣ በቴሌቪዥንም፣ በዲሽም በተለያየ መንገድ ኢንፎርሜሽኑ አለው። የሚፈልጋቸውን ነገሮች ግን አጠገቡ አያገኛቸውም። እነዛን ነገሮች ለማግኘት ግዴታ ወደ ከተማ መምጣት ይኖርበታል። አሁን ለምሳሌ እኛ አረብ ሀገር ላይ፣ ኢሮፕ ላይ፣ አሜሪካ ላይ ያሉ የተለያዩ ምርቶች አሉ። ኢትዮጵያ ውስጥ ያለ ሰው ከተማ አዲስ አበባ ላይ ያለ ሰው የሚያውቃቸው ነገር ግን በአቅራቢያችን ልናገኛቸው የማንችላቸው ሰዎች ደፍረው የማያመጧቸው ነገሮች ማለት ነው። እነዛን ነገሮች ግን ከተማ ያለው ሰው አቅራቢ ቢያገኝ ከውጭ እቃ ይዘው የሚመጡ ሰዎች ኢትዮጵያ ውስጥ የማይመረቱ ነገሮች ነገር ግን በጣም ፍላጎት ያላቸውን ነገሮች ይዘው በሚመጣ ሰዓት በጣም ሰክሰስፉል ይሆናል፣ ገበያተኛም ያገኛል። ለምን? ምርቱ ኢትዮጵያ ውስጥ አልተመረተም፣ እኛ ጋር የለም እንጂ ማህበረሰቡ ያንን ምርት ይፈልገዋልም ያውቀዋል። ያንን የልብ ትርታ ተረድተው ደግሞ ሰው የሚፈልገውን ነገር አውቀው ከውጭ ሀገር ሰው የሚፈልገውን ነገር ይዘው የሚመጡ ሰዎች በጣም ተጠቃሚዎች ናቸው። የሚፈልገው ጋዥና ሸጭት ስላገናኙ ማለት ነው። አሁን እንደው አማዞን እያሉ ኦንላይን ግብይቶች በደንብ ተጀምረዋል። ያን ነገር ያስጀመረው ነገር ምንድን ነው? ፍላጎትንና አቅርቦትን ለማመጣጠን ነው። እናንተም ታዳጊ ከተሞች ላይ፣ እያደጉ ያሉ ከተሞች ላይ ከአዲስ አበባም ሆነ ከውጭ ሀገር ወይም ከተለያዩ ሀገራት ይዛችሁ ሄዳችሁ ያንን ምርት የማቅረብ ነገር ብትጀምሩ፣ እዛ ነገር ላይ አስባችሁ ብትመጡ በጣም ሰክሰስፉል ትሆናላችሁ። ለህብረተሰባችሁም ትጠቅማላችሁ፣ እናንተም ትጠቀማላችሁ። እንዲሁም ደግሞ ምንድን ነው አሁን ለምሳሌ የተለያየ ሀገር ላይ ነው የተወለዳችሁት፣ የተለያየ ከተማ ላይ ነው ያደጋችሁት፣ ቤተሰቦቻችሁም የተለያዩ የኢትዮጵያ ክፍለ ሀገራት ላይ ነው ያሉት እና ምንድን ነው እዛ ሀገር ላይ ያለው እጥረት? አዲስ አበባ ላይ ያለው እጥረት ምንድን ነው? ሰው የሚፈልገው ነገር ምንድን ነው? እኔ ከዚህ ይዤ ብሄድ ተቀባይነት ሊያገኝልኝ የሚችል ነበር? እንዲሁም ደግሞ ክፍለ ሀገር ላይ ያለው እጥረት ምንድን ነው? ምን አይገኝም በቀላሉ? ምን ቢቀር እዛ ሀገር ላይ ሰው በደንብ ይፈልጋል፣ በደንብ ይገበያያል፣ በደንብ ይወደዋል የሚለውን ነገር አካባቢያችሁ ላይ ካሉ ሰዎች ኢንፎርሜሽን መሰብሰብ። ወደ ሀገራችሁ መታችሁ ቢዝነስ ለመጀመር ስታስቡ ክፍለ ሀገር ያሉ ወንድሞቻችሁን፣ እህቶቻችሁን፣ እናት አባቶቻችሁን እኛ ሀገር ላይ እዛ ክፍለ ሀገር ላይ ያለው እጥረት ምንድን ነው? ያለው ክፍተት ምንድን ነው? ምን አይነት ስራ ቢጀመር ሰው ይፈልጋል? እዛ ሀገር ላይ የሌለው ስራ ምንድን ነው የሚለውን ነገር እዛ ሆናችሁ ጥናት በማድረግ ክፍተቶችን መሙላት እንጂ የተሞሉ ክፍተቶች ላይ ተጨማሪ መሆን ውጤታማ አያደርግም፣ ወይም ደግሞ ሰክሰስፉልን ቶሎ አያመጣልንም። ምክንያቱም ጭማሪ ነው የምንሆነው። እንደገና በብዙ ነገር ከኛ የበለጡን ሰዎች ስለሚኖሩ የተናቁ ቦታዎች ላይ፣ የተተጉ ቦታዎች ላይ፣ የተረሱ ቦታዎች ላይ፣ የትውልድ ቦታችን ላይ፣ ያደግንበት አካባቢ ላይ ሄደን ኢንቨስት የማድረግን ልምድ ብናዳብር፣ ያንን ሞራሉን ይዘን ብንመጣ በጣም ሰክሰስፉል እንሆናለን። ሌላው አሁን ላይ በጣም ጥሩና በደንብ መንግስታችንም እያበረታታው ያለው ኢኮኖሚውም እያበረታታው ያለው ግብርና ላይ በሚገርም ሁኔታ የእኛ ሀገር ግብርና በጣም ኋላ ቀር ነው። በኋላ ቀር መንገድ ነው እየተሰራ ያለው። ነገር ግን እኛ ሰው ሀገር ላይ ያለን ሰዎች አብዛኞቻችን ገጠር ላይ ዛ ሰው ሀገር ላይም ገጠር ላይ የምንሰራ ሰዎች አለን እና እዛ የሚጠቀሙበትን ነገር የዛን ኤክስፒሪየንስ ይዘን መተን እዚሁ ግብርና ላይ አርብቶ ማደር ላይ የከተማ ግብርናም ሊሆን ይችላል። እንደዚህ አይነት አግሪካልቸር የሆኑ ነገሮች ግብአትን ማምረት ላይ ምርት ላይ ብንሳተፍ
በጣም ስኬታማ እንሆናለን። አምራች ስንሆን ማምረት የተሻለ ጥቅም ትንሽ ልፋት ይጠይቃል። እናንተ ግን ኢኮኖሚያችሁን ከዛ ይዛችሁ የመጣችሁ የአባታችሁ መሬት የእናታችሁ መሬት ሊኖር ይችላል ከተማ ጫፍ ላይ። እዛ ላይ በጣም በትንሽ ገንዘብ የተለያዩ እርባታዎችን የተለያዩ ግብርና እንትኖችን መጀመር ይቻላል። በጣም ቆንጆ ነው። ብዙዎቻችን ንቀን ወይም ደግሞ ወይ ምናምን ብለን ምንተው ነገር ነው። ነገር ግን በአሁን ሰዓት በጣም የሚያዋጣውና ሰክሰስፉል የሚያደርገው የተናቀ ነገር ላይ መሰማራት ነው። ስራውም የተናቀ ስላልሆነ ጥሩም ኢኮኖሚ ያመጣል። አንድ እንቁላል በአሁን ሰዓት 6-8 ብር እየተሸጠ ነው ያለው። ስለዚህ አሁን ላይ ዶሮ አርቢዎች ዶሮ የሚያረቡ ሰዎች የተሻለ ተጠቃሚዎች ናቸው ማለት ነው። እና እንደዚህ አይነት ወጣ ያሉ ነገሮችን አካባቢያችን ላይ ባለው ነገር ባደግንበት መንገድ እኛ ጋር ባለው ማህበረሰብ የልብ ትርታ ልንሰራቸው የምንችላቸውን ነገሮች አስበን ብንመጣ በጣም ጥሩ ነው። በጣም ስኬታማ ያደርገናል። ሌላው በሞያሽ በለመድሹ ባዳበርሹ ነገር ላይ መሰማራት ነው። ለምሳሌ አሁን ባለሽበት ሀገር ላይ ጎበዝ የፀጉር ሰራተኛ ከሆንሽ ሀገርሽ ላይ መተሽ ፀጉር ሰራተኛ ብትሆኚ ሰክሰስፉል ትሆኛለሽ። ጎበዝ ምግብ ሰራተኛ ከሆንሽ ሀገርሽ ላይ መተሽ ምግብ ቤት ብከፍቺ ሰክሰስፉል ትሆኛለሽ። እንዲሁም ደግሞ ቤት ኮርዲኔት ማድረግ ላይ፣ ቤት ጽዳት ላይ፣ ቤትን ማሳመር ላይ፣ ቤትን ዲዛይን ማድረግ ላይ ፐርፌክት ከሆንሽ ጎበዝ ከሆንሽ መተሽ ዲዛይነር መሆን ትችያለሽ። አዳዲስ ቤቶችን እያጸዳሽ እያሳመርሽ ዲዛይን እያደረግሽ ለባለቤቶቻቸው ምሰጪ ሰው መሆን ትችያለሽ። ብዙ አማራጮች አሉ እና አንቺ ሙያሽ ላይ ሙያዬ ምንድን ነው? ከሀገሬ ወጥቼ እዚህ ያካበትኩት ሙያ ምንድን ነው? የለመድኩት ነገር ምንድን ነው? መወደውስ ነገር ምንድን ነው ብለን በሙያችን በምንችለው ነገር መሰማራትም በጣም ሰክሰስፉል እንድንሆን ያደርገናል። እናም እዛ የምንሰራውን ነገር፣ እዛ የምናገኘውን ነገር፣ እዛ የምናየውን ነገር ሁሉ ወደ እውቀት ይሄ ሊጠቅመኝ ይችላል ለወደፊት ህይወቴ፣ ለወደፊት ስራዬ ብለን ከመሰረቱ ለማወቅ ከመጀመሪያው ከስሩ ለማወቅ ወደ እውቀት ለመቀየር ትጉ መሆን አለብን። አሁን ባለንበት ሁኔታ ውስጥ፣ አሁን ባለንበት ስራ ውስጥ ለዛ ነገር በደንብ ቫሊዩ ሰጥተን እውቀትን አከማችተን እውቀታችንን አዳብረን እውቀታችንን በደንብ ቆንጆ አድርገን እዛ ያገኘነውን ነገር ኤክስፒሪየንሳችንን በደንብ ይዘን ስንመጣ እዚህ ሀገር መተን ልንተገብረው ሰክሰስፉል ልንሆንበት ልንሰራበት እንችላለን። ሌላው በጣም በቃ እንደው ብትለምዱት ለእናንተ በጣም ሊጠቅም የሚችል በጣም ህይወታችሁ ሊለውጥ የሚችል ቤተሰቦቼ፣ አብሶ አረብ ሀገር ያላችሁ እህቶች፣ ሰው ሀገር ያላችሁ ሰዎች ይሄ የጀማአ ምግብ ብቻ አይደለም፣ የጀማአ እረፍት ብቻ አይደለም፣ የጀማአ አልጋ ብቻ አይደለም። በህብረት በጀማአ የምትሰሩት ቢዝነስ ማውራት መልመድ መቻል አለባችሁ። አሁን ብዙዎቻችሁ አርብ ቀን እረፍት ስትወጡ አንድ ላይ አንድ ቦታ ላይ ተሰብስባችሁ ቡናችሁን ጠጥታችሁ የሆድ የሆዳችሁን አውርታችሁ ምናምን ዲስከስ አድርጋችሁ ትለያያላችሁ። ነገር ግን 3-4-5-6 ሆናችሁ እኛ ያለንን ገንዘብ፣ እኛ ያለንን ኤክስፒሪየንስ፣ እኛ ያለንን ችሎታና እውቀት አንድ ላይ አድርገን አቀናሽተን አንድ ትልቅ ነገር መስራት እንችላለን፣ አንድ ትልቅ ነገር ማድረግ እንችላለን ሀገራችን ላይ ብለን የህብረት አብሮ መብላትን ብቻ ሳይሆን አብሮ መስራትንም መለማመድ መቻል አለብን። በዛ መንገድ ብንመጣ በጣም በአጭር ጊዜው ስኬታማ እንሆናለን። የሁላችሁም ትንሽ ትንሽ ገንዘብ ተሰብስቦ ትልቅ ይሆናል። ያ ትልቅ ገንዘብ ደግሞ ትልቅ ነገር ሊያደርግ ይችላል። ስለዚህ በፍላጎት፣ በችሎታ፣ በአስተሳሰብ የምትቀራረቡ የምትመሳሰሉ ሰዎች አብራችሁ ህብረት እየፈጠራችሁ አብራችሁ እየተደራጃችሁ ገና ሀገራችሁ ከመግባታችሁ በፊት ሀገራችሁ ላይ ገብታችሁ አብራችሁ ልትሰሩት የምትችሉትን ነገር ድሪም ብታደርጉ፣ እቅድ ብታወጡ፣ ፕላን ብታስቀምጡና ራዕይ ብትይዙ ለዛም ነገር ገንዘብ ሼር እያደረጋችሁ እንደ ቁብም አድርጋችሁ እንደ ማዋጮም አድርጋችሁ ማስቀመጥ ብትችሉ፣ የተገደበ ጊዜ አስቀምጣችሁ ሀገራችሁ መግባት ብትችሉ በጣም ሰክሰስፉል የሆነ ስራ መስራት ትችላላችሁ። ስለዚህ በደንብ አሁን እንደው ተነጋግራችሁ ይህን የምትሰሙ ይህን የምታዩ ቤተሰቦች ተነጋግራችሁ ተመሳሳይ ችሎታ ያላችሁ ተቀራራቢ ችሎታ ያላችሁ
ለምሳሌ ምግብ ላይ ጎበዝ ይሆናችሁ፣ የውበት ሙያ ላይ ጎበዝ ይሆናችሁ፣ ቤት ጽዳት ቤት ኮርዲኔት ማድረግ ላይ ጎበዝ ይሆናችሁ፣ ሾፒንግ ላይ ጎበዝ ይሆናችሁ፣ ሾፕ ማድረግ ሱፐርማርኬት መሄድ እዛ ያለውን እቃ ማየት ምትወዱ፣ ልብስ መግዛት ልብስ ማየት ዲዛይን ላይ ውበት ላይ ደስ የሚላችሁ፣ በቃ ፋሽን ኢንዱስትሪ ላይ ለምን አንሰማራ? ፑቲኮች ለምን አይኖሩንም? ሱፐርማርኬት ለምን አንከፍት? ማገራችን ላይ ትልቅ ሱፐርማርኬት። እራሳችንን ሳምራች ለምን አንሆንም? እንደገና ከዚህ ከምንኖርበት ሀገር አገራችን ላይ ሄደን ከዚህ ቃ እየወሰድን እዛ የሌለን እቃ የምንሸጥበት ፈላጊና ተፈላጊ የማገናኘት ስራ ለምን አንሰራ? ሆቴል ትልቅ ሆቴል ለምን አንከፍትም? ብዙ ነገሮች አሉ። እንደዛ ያላችሁ በፍላጎት ምትቀራረቡ በአስተሳሰብ ምትቀራረቡ ጓደኞች ጓደኝነታችሁን ከጓደኝነት አሳልፉት፣ ከጓደኝነት አሸጋግሩት። ቤተሰባዊነትና የሥራ ባልደረባነት አይነት ግንኙነት አድርጉ፣ አጠናክሩና የጋራ ዓላማ ይዛችሁ ብትመጡ በጣም ሰክሰስፉል የሆነ ቢዝነስ መጀመር ትችላላችሁ። ለምን? የተለያየ ሐሳብ ነው፣ የተለያየ ዕውቀት ነው፣ የተለያየ ገንዘብ ነው። ያ አንድ ላይ ሲሆን ትልቅ ነገር ማምጣት ስለሚችል ይሄ ነገር በብዙ በሀገራችንም የተለመደ አይደለም። እዛ ግን የሆናችሁ ሰዎች እንደዚህ አይነት ልማድ ብታዳብሩና እንደዚህ አይነት ግሩፕ ክሬት ብታደርጉ እዚህ መታችሁ ላለመውደቅ እንደ አክሲዮን እንደ ህብረት ስራ አድርጋችሁ እዚህ መታችሁ ባክናችሁ ላለመቅረት ትልቅ ነገር ነው። እቁቡና አብሮነቱ ማለት ነው። ሌላው በጣም ሁሌም እንትን የምንለው ነገር አሁን እየሰራችሁት ያላችሁ ስራ ራሱ እኮ ራሱን የቻለ ስራ ነው። አረብ ሀገር ሄዳችሁ መስራት፣ አረብ ሀገር ሄዳችሁ እየሰራችሁ ያላችሁት ነገር ራሱን የቻለ ስራ ነው። በቃ አሁንም ስራ ላይ ነው ያላችሁት፣ ብር እየሰራችሁ ነው፣ ሳንቲም እያገኛችሁ ነው። ትልቁ ችግር ምንድን ነው? እኛ እዛ እየሰራን ባለነው ነገር እዚህ ማረፊያችንን እያዘጋጀን አይደለም። ስለዚህ እዛም እየሰራችሁ ያላችሁት ነገር የሚያስደስታችሁ ከሆነ እዛ ላይ እዛ መስራቱ አገሩ ሰው ሁሉ ነገር ስራችሁ የሚያስደስታችሁ ከሆነ በቃ የኔ ቢዝነስ ነው የኔ ስራ ነው፣ በዚህ ስራዬ ግን ለወደፊት ማረፊያዬን ማስቀመጥ አለብኝ፣ ለወደፊት መተዳደሪያዬን መጦሪያዬን ማስቀመጥ አለብኝ። ከዛ እኔ ሀገሬ ስገባ ተረጋግቼ እርፍ ብዬ ቁጭ ብዬ እንጆይ እያደረግኩኝ መኖር ነው የምፈልገው የሚል ድሪም ራሱ ራሱን የቻለ ስራ ነው፣ ህልም ነው። እና ማትገደቡ አሁን እየሰራችሁትም ያላችሁት ትልቅ ስራ ነው፣ ብር እያገኛችሁበት ነው፣ ጥሩ ክፍያ እያገኛችሁበት ነው። ስለዚህ ይሄም ስራ ነው። ሁለት ዓመት ሰርታችሁ አንድ ዓመት መታችሁ አርፋችሁ ቤተሰባችሁ ጋር እንጆይ አድርጋችሁ ተመልሳችሁ ልትሄዱ ትችላላችሁ። የተወሰኑ ጊዜያቶችን እንደዛ ልታሳልፉ ትችላላችሁ። ከዛ በኋላ ይሄ ስራሽ ስለሆነ ስራዬ ነው ይህን ስራ ወደዋለሁ በቃ ይሄ የኔ የህይወቴ ስራ ነው ብለሽ አምነሽ ስራ ቢኖርሽ ማግኘት የምትፈልጊውን ነገር አድርጊ፣ አግኝ። ህይወትሽን በተረጋጋ ነገር ላይ ማስቀመጥ የሚችሉ መሰረቶችን አሁን በምትሰሪው ስራ አኑሪ። ከዛ በዚህ ዓመት ቤት ሰራው፣ በቀጣይ ዓመት መኪና የስራ መኪኖች አሉኝ፣ ከዛ በኋላ እኔ ሀገሬ ገብቼ ቤተሰቤን መስርቼ የተረጋጋ ኑሮ እርፍ ብዬ መኖር ነው የሚፈልገው ብለሽ ማለትም ራሱን የቻለ ስራ ነው። እና አሁን ያላችሁበትን ነገር ራሱ ትልቅ ነገር ነው፣ ትልቅ ስራ ነው። እንደ ትልቅ ስራ አይታችሁት ስራ ቢኖራችሁ ወይ ደግሞ እዚህ መታችሁ ስራ ይዛችሁ እንዲህ የሆነ ቢዝነስ ውስጥ ተሰማርታችሁ ማሳካት የምትፈልጉትን ነገር አሁን እዛ ቦታ ላይ እየሰራችሁ ይህን እንደ ትልቅ ስራ አይታችሁ፣ ትልቅም ስራ ነው፣ ትልቅም ብር ነው የሚገኝበት ማሻአላ፣ ወደ ተግባር መሄዱ ነው፣ ወደ ምኞታችሁ ወደ ሰክሰሳችሁ መጓዙ ነው። ስለዚህ ዛሬ ላመላክታችሁ የፈለግኩት ይሄንን ነው። ቀጣይ በንጥል እያወጣን ስራዎችን የቢዝነስ አይነቶችን በንጥል እያወጣን በደንብ እናወራበታለን። እንዲሁም ደግሞ ቤት ያለን ሰዎች ቤታችን ውስጥ መስራት የምንችላቸው ስራዎች ምን ምን ናቸው የሚለውንም እናያለን። ኢንሻአላ የምትጠቀሙበት ይመስለኛል። በዚህ መንገድ እዩትና ጥሩ ነገር ይዛችሁ ወደ ሀገራችሁ መምጣት ትችላላችሁ ብዬ አስባለሁ። የዛሬ ፕሮግራም ይህን ይመስል ነበር። አብራችሁን ስለቆያችሁ አላህ ይስጥልኝ፣ እጅግ በጣም አመሰግናለሁ። ሼር ማድረግ እንዳትረሱ፣ ሰብስክራይብ ማድረግ እንዳትረሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውዶቼ ኑሩልኝ፣ ቻው።